ለአዲስ መረጃዎች እንዲደርሰው ገጻችንን ላይክ እና ሰብስክራይብ ያድርጉ ከታላቁ የህዳሴ ግድብ ጋር በተያዘ ግብጽ በአደባባይ ማስፈራራት መጀመሯ ተሰምቷል የግብፁ ፕሬዚዳንት አብዱል ፈታል ሲሲ በዛሬ ዕለት ለጦር ሰራዊታቸው ያልተጠበቀ መልእክትና ጥሪ አስተላልፈዋል ይህ በእንዲ እንዳለ የግብጽ መንግስት ስለ ታላቁ የህዳሴ ግድብ ሚዲያዎች ምንም አይነት ዘገባ እንዳይሰሩ ማገዱ ተሰምቷል ፕሬዝዳንቱ ለግብጽ ጦር ምን አይነት ጥሪ አስተላለፉ ለምንስ ስለ ታላቁ የዳሴ ግድብ ጋዜጦች እንዳይዘግቡ ታገዱ የሚሉትን ጉዳዮች በዝርዝር እናያለን በሌላ መረጃ ደግሞ ጠቅላይ ሚኒስትር ዶክተር አብይ አህመድ ና የጠቅላይ ሚኒስቴር ጽፈት ቤት ፕሬስ ሴክሬታሪያት የሆኑት አቶ ንጉሱ ጥላሁን መቃረናቸው ተሰምቷል አቶ ንጉሱ ከስልጣናቸው ሊሰናበቱ እንደሚችሉም ምንጮች እየተናገሩ ይገኛሉ ጠቅላይ ሚኒስትሩና አቶ ንጉሱ ጥላሁን እንዴት ቅራኔ ውስጥ ሊገቡ ቻሉ የሚለውን ጉዳይም በሰፊው እንዳሳለን ሰላም ጤና ይስጥልን ውድ የአዲስ መረጃ ተከታታዮች እነዚህና ሌሎች የእሳቱን መረጃዎች ይዤላችሁ ቀርብ ያለው እስከ መጨረሻው አብራችሁን ቆዩ የጠቅላይ ሚኒስቴር ጽፈት ቤት ፕሬስ ሴክሬታሪያት የሆኑት አቶ ንጉሱ ጥላውን የብልጽግና ፓርቲ የህዝብና ዓለም አቀፍ ግንኙነት ኃላፊ እንዲሆኑ በጠቅላይ ሚኒስቴር ዶክተር አብይ አህመድ ቢሾሙም ስልጣኑን አልፈልግም ይቅር ማለታቸውን ለጠቅላይ ሚኒስትሩ ቅርበት ያላቸው ምንጮች መናገራቸው ተሰምቷል የቀድሞ የብልጽግና ፓርቲ የህዝብና ዓለም አቀፍ ግንኙነት ኃላፊ ሆኖ ሲያገለግሉ የነበሩት አቶ አወሉ አብዲ ከስልጣናቸው መነሳታቸውን ተከትሎ አቶ ንጉሱ ጥላውን በዚህ መስሪያ ቤት ሀላፊ ሆኖ እንዲያገለግሉ ከጠቅላይ ሚኒስትር ዶክተር አብይ አህመድ ሹመት ተሰጥቷቸው ነበር ነገር ግን አቶ ንጉሱ አሻፈሬ ማለታቸው ታውቋል ስልጣኑን እንዲቀበሉ የማሳመኑ ስራ ካልተሳካ ለቦታው ስማቸው ከተጠቀሱት መካከል ተስፋዬ በልጅጌ አዲሱ አረጋና አብርሃም አለኸኝ ይገኙበታል አቶ ንጉሱ የተሰጣቸውን የፓርቲ ኃላፊነት ባለመቀበላቸው የተቆጡት ጠቅላይ ሚኒስትር ዶክተር አብይ አህመድ በቅርቡ በሚካሄደው የስልጣን ፕወዛ አቶ ንጉሱን ከጠቅላይ ሚኒስትር ቢሮ ለማሰናበት ማሰባቸውን ምንጮቹ አክለዋል የብልጽግና የህዝብና የውጭ ግንኙነት ዘርፍ ኃላፊ የነበሩት አቶ አቦሎ አብዲ የመለስ ዜናዊ አመራር አካዳሚ ፕሬዚዳንት ሆነው መሾማቸውን የጠቅላይ ሚኒስትር ጽፈት ቤት በትናንትና ሁለት ማስታወቁ የሚታወስ ነው አቶ አወሎ አብዲ በትናንትና ሁለት መገናኛ በሚገኘው የመለስ ዜናዊ አመራር አካዳሚ ቢሮ ተገኝተው ከአካዳሚው ጽፈት ቤት ኃላፊ ጋር ትውውቅ ማድረጋቸውንና ተቋሙን መጎብኘታቸውንም ነው ምንጮቹ የገለጹት የቀድሞ የአማራ ክልል ብልጽግና ጽፈት ቤት ኃላፊ የነበሩት አቶ ዮሐንስ በያለው ባሳለፍ ነው የካቲቶር የአካዳሚው ፕሬዚዳንት ሆኖ አይሾሙም ተቋሙ አሁን ባለው ስያሜና ብራንድ ለማገልገል ዝግጁ አለመሆኔን አሳውቅያለሁ በሚል ሹመቱን ለመቀበል እንደሚቸገሩ መግለጻቸው የሚዘነጋ አይደለም ታዲያ አቶ አወሎ አብዲ የመለስ ዜናዊ አመራር አካዳሚ ፕሬዚዳንት ሆኖ መሾማቸውና ሹመቱን እንዴት በጸጋ ሊቀበሉ ቻሉ ተብለው ለቀረበላቸው ጥያቄ ይህንን ምላሽ ሰጥተዋል ዋናው ነገር ተቋሙ የሚጠራበት ስም አይደለም አቶ መለስም ቢሆኑ ብዙ ስራ የሰሩ ሰው ናቸው የዚህ ሀገር መሪ ነበሩ በዛውም ልክ ችግሮችና የሚስተካከሉ የጎደሉ ነገሮች ቢኖሩም ሀገር መሪ ነበሩ በእርሳቸው ስም የተሰየመን ተቋም መምራት ለእኔ እንደ ውርደት ወይም እንደ ሀፍረት የሚቆጠር አይደለም በማለት ነበር አቶ አወሉ መልስ የሰጡት ከታላቁ የህዳሴ ግድብ ጋር በተያዘ የግብፅ ጦር ጠንካራ አቅም ካላቸው ሀያል የመካከለኛው ምስራቅ ጦሮች መካከል አንዱ ነው ሲሉ የግብፁ ፕሬዝዳንት አብዱል ፈታል መናገራቸው ተሰምቷል ራሱን የማያስነካ ሌሎችንም የማይነካ ሲሉ ጦሩን ያሞካሹት ባለፊልድ ማርሻል ማረጉ አብዱል ፈታል በሀገር ውስጥም ሆነ ከሀገር ውጭ ያለን የግብፅን ብሔራዊ የደህንነት ፍላጎት ለማስጠበቅ የሚያስችል አቋም እንዳለው ገልጸዋል ፕሬዝዳንቱ በምዕራብ የሀገሪቱ ጦር እዝ ማዕከል ተገኝተው የጦሩ አየር ኃይል በምን ቁመና ላይ እንደሚገኝ ገምግመዋል በጉብኝቱ ወቅት በአገር ውስጥም ሆነ ከአገር ውጭ ለሚያስፈልግ ግዳጅ ጦሩ ዝግጁ እንዲሆን ስለማዘዛቸውም አልአረቢያ የተሰኘው የሳውዲ ቴሌቪዥን ጣቢያ ዘግቧል የጦሩን ጠቅላይ ታማዦር ጨምሮ ሌሎች ከፍተኛ የጦር መኮንኖችም በጉብኝት ስነስርአቱ ላይ እንደነበሩ የፕሬዝዳንቱ ጽፈት ቤት ቃል አቀባይ ገልጿል ምዕራብ ቀጠና ከሀገሪቱ አራት ወታደራዊ ቀጠናዎች አንዱ ሲሆን ከሊቢያ ድንበር አቅራቢያ ማርሳ ማትሩ በተሰኘ የወደብ አካባቢ ይገኛል የግብፅ ሰራዊት በቀጠናው ውስጥ በጣም ጠንካራ ሰራዊት ነው እናም ሌሎችን ከማስፈራራት ይልቅ ለመጠበቅ ጥበበኛ ነው ሰራዊታችን የግብፅን ብሔራዊ ድንበር ከውስጥም ሆነ በውጭ ለመከላከል ዝግጁ ነው ሲሉም አክለው ፕሬዚዳንት አልሲሲ ተናግረዋል ፕሬዚዳንቱ ይህንን ያሉት ግብፅ የዳሴ ግድብ ድርድርን በማቋረጥ ጉዳዩን በድጋሚ ወደ መንግስታቱ ድርጅት የጸጥተው ምክር ቤት መውሰዷን በይፋ ባሳወቀች በትለት ነው ከዚሁ ከታላቁ የዳሴ ግድብ ጋር በተያዘ ግብጽ የሀገሪቱ የሚዲያ አውታሮች ስለ ህዳሴ ግድብ ግንባታ እንዳይዘግቡ እገዳ መጣሏ ተሰምቷል የግብጹ የመገናኛ ብዙሀን ምክር ቤት የሀገሪቱ የሚዲያ አውታሮች ስለ ታላቁ ግድብ ግንባታ ስለ ኮሮና ቫይረስ በሊቢያ ና በሲና በረሃ ከታጣቂዎች ጋር ስላለው ግጭት እንዳይዘግቡ እገዳ ጥሏል ምክር ቤቱ የሚዲያ አውታሮች በሀገሪቱ ባለስልጣናት የሚወጡ መግለጫዎችን ብቻ እንዲጠቀሙም አስጠንቅቋል ከዚህ ጋር ተያይዞም የሚዲያ አውታሮች ሮቹ ስለ ግድብም ሆነ ክልከላ በተጣለባቸው ጉዳዮች ላይ ማወያየትም ሆነ ዘገባ መስራት አይችሉም ነው የተባለውም። ይህን ተላልፎ በሚገኙ አካላት ላይ እርምጃ ይወሰዳል ነው ያለው ምክር ቤቱ ባወጣው መግለጫ በተጨማሪም የህትመት ሚዲያዎች ክልከላ በተጣለባቸው ጉዳዮች ላይ መስራት የሚፈልጉትን ዘገባ ከማሳተማቸው በፊት ለሚመለከተው የመንግስት አካል ማስገምገምና ፈቃድ ማግኘት አለባቸውም ነው ያለው የወጣውን ክልከላም ተከትሎ በርካታ የሀገሪቱ ዜጎች ተቋሟቸውን እያሰሙ ሲሆን በተለይም በማኅበራዊ ትስስር ገጾች ድርጊቱን መረጃን ከዜጎች ለመደበቅ ያለመና ነፃነትን የሚጋፋ ነው በሚል ተችተውታል ምክር ቤቱ አሁን ላይ ሀገሪቱ ደህንነቷን ለማስጠበቅና ለማረጋገጥ ጠንካራና የተቀናጀ ጥረት የሚጠይቅበት አደገኛና ውስብስብ ሁኔታ ውስጥ መሆኗን በመግለጫው አመላክቷል ይህ በእንዲህ እንዳለ ከታላቁ የህዳሴ ግድብ ጋር በተያዘ ግብጽ ድርድሩን ጥላ በመውጣት ጉዳዩን ወደ ተባበሩት መንግስታት ድርጅት ይዛ በማቅናቷና ፕሬዚዳንቱ አልሲሲ የግብጽ ጦርን ሀያልነት በአደባባይ እንደ ማስፈራሪያነት በመጠቀማቸው ብዙ ትችቶች ግብጽ እየገጠማት ይገኛል በተለይም በኢትዮጵያን በኩል በተለያዩ ወገኖች የአንድነት ጥሪ በሰፊው ሲተላለፍ ለመመልከት ችለናል ጥሪ ለኢትዮጵያውያን እና ትውልድ ኢትዮጵያን በሚል በጫሊ በላይነ የተላለፈውን የአንድነት ጥሪም እንደሚከተለው አቀርብላቸዋለሁ በህዳሴ ግድብ ጉዳይ ግብጾች ዙሩን አክረውታል በአንድ በኩል ውይይት እያሉ በሌላ በኩል የተባበሩት መንግስታት ድርጅት በኢትዮጵያ ላይ ጫና እንዲያደርግ አቤቱታ አቅርበዋል። ግብጾች በዳሴ ግድብ ጉዳይ ቋንቋቸው አንድ ነው ማንም ሊነካብን አይችልም የሚል ይህንንም አቋማቸውን በየለቱ የዓለም መገናኛ ብዙሀን የአየር ሰዓት በማጣበብ ሲናገሩ ሲዋሹ ይውላሉ በኢትዮጵያ በኩል ግን እስከ ዝምታ ሰፍኖ ቆይቷል ወገኖቼ ዝምታ አይዋጣም ከቅርብ ጊዜ ወዲህ የግብፅ የታወቁ ሚዲያዎች ድረገጾችና ማህበራዊ ገጾች ላይ ኢትዮጵያውያን የጀመሩት እውነቱን የማስረዳት ውሸቱን የማጋለት ስራ በርትተን ልንቀጥልበት ይገባል አረብኛ ቋንቋ የምንችል ኢትዮጵያውያን ጥሩ እንግሊዝኛ የምንናገር ወገኖች በአለም አቀፍ ሚዲያዎች ጭምር ወተን ግብጾችን ፊት ለፊት ልንሞግታቸው ይገባል በሀገር ውስጥም ቋንቋዎችም ለወገኖቻችን እውነቱን ማስረዳት ይገባናል ወገኖቼ ውሸት ሲደጋገብ እውነት ይመስላል የሚለው የሀገሬ ብሂል ትክክል ነው የግብጾች ፕሮፖጋንዳ አይሎ እንዳይወጣ መታገል የኛ የዜጎች ድርሻ ነው በመንግስት ላይ ኩርፊያ ወይንም የፖለቲካ ልዩነት ሊኖረን ይችላል ነገር ግን ያለን አንድ ሀገር ነው ፈረንጆች ናሽናል ኢንተረስት የሚሉት ሀገራዊ ጉዳይ ሊሰበስበን አንድ ቋንቋ ሊያናግረን ይገባል ስድብና አላስፈላጊ ዘለፋ በማስወገድ በጨዋ ደንብ ግብጾች ራስ ወዳዶች መሆናቸውን ተባብሮ የመልማት ፍላጎት እንደሌላቸው ልንነግራቸው ይገባል እነሱ የአስዋን ግድብን ሲሰሩ እንዳላማከሩን ሊነገራቸው ይገባል የጡንቻ ጉዳይም እንሞክራለን ቢሉ አስዋን ግድብን ወደ መረበዳነት የመቀየር አቅም እንዳለን መንገድ ከኛ ይጠበቃል በማለት የሀገራዊ ጥሪ ካቀረቡት ውስጥ በጫሊ በላይ ነው ይገኝበታል አዳዲስ መረጃዎች እንዲደርሰው ገጻችንን ላይክ እና ሰብስክራይብ ያድርጉ